عند نجر بلنجي مسفلي لم زمت لنيالة دي من لبل أنا هنجالو كم دي كجالو ندزال مت على وطلعت هنا وصل لفي ستو لم زملت هنيالة خص ما من ميكرش نجر كويلة إخزابير أباك النصوت بلي مسفلي تفاتي كي كرتا بلينو ندز كفلك جدلني ندز يات بلين ساتين أنت مصبيني ماك دي من ميت أفاشو نجر يلم يالكوش دي أشي تهيال كني أسمعك أن ما منيس. سنبيون هونا بلش سراش ستارلا. تمسفني لان تسال نجر كونو لجنان سجيت ألقط. مارك سو تفاتنو. أقصن كونو مل. جنب بيونم كونا بلش أرلم لش لما دام بلش نو. وين نعمل؟ أهون لك سون تيونا عند تياجيل تيجستي. من. لجنة قدلو بروكنا ويسايرلا. لجوني أسجدل وما ياج راك أسناك أنا والكوكو لكنش ليهوني كلا من دنو ليهوني كلا المثلو نونجي بايهون نورما طوات عن شاسكرين مستانش ماسك الرزق اللي بتم نبر أهون بس شكوي لبوليس منجر على بنيار بس مو منجر اللي بشم أنت مو نهار بنات ما تجيب رسكون درس زي متقول تاني. بلى يا جيد النهار بنات. أنت اللي جاك قوي إنك دالة. نجي بيسوسي. أنت. ما تفهم غير ما نجي بيسوسي. دي بنتي سوسي. جباكو. تاديا. سلامات بابا مندي. هاي هاي سوسي. هاي. تكملت يا سوسي. موكس. تنغغرني متانو كو غبشي ليقمت ادلم ادلا اندي غبني انديت نو اندي زم بي فريند دبطس ماكينه كبيت تندري يوطو مسله اندي تبديه تغفچي املون نغر عال سمان بلوني ادلم يتغاشتن يوطانو اي ترغاغي تاريو مندنو سي متيول انا يقرتا سايطيقني تند غبتي تقمچي متلي اني مقمت انت نالبني لسو نو اندي لسو ما منم تشبلي لما يدي اندي يادنا اش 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 يقرتا اش بايا انت تقمچي تاك سوسي دمو من قرى بنككافو يقرتا اندالو اكستينا اناتي ميفلغوت ندغس اندمي دغس ازيچو قاليك بالي ما من ما نوس ما نو اندز يالو قوي مالت من دغسن اندي ترغاغو بناتاچو هي اكست شرط ندغس اسونو ما فسو ما ندغس ሞገስ ሶሲ ቆይ ቆይ ይኸውልሽ ሶሲ እንግዲህ ህፃን ልጅ አታለ አባብለ ገና ለገናት ሸሚዞት አትይድም ብለን አይደል አይደለም ሶሲ ምን ልሰልሽ ምን አትመለስም ብለን በእናትሽ ሶሲ ተረጋጊ በእናትሽ አረጋጋ አንተ ለጓደኛ ተደረበና አላይን ያዞርከኝ ተረጋጊ ብሎ ነገር የለም ሰማን ያለ ቆይሽ እቺ ልጅ ደሞ አታገኛትም ሁለት አታገኛትም ቆይ በእናትሽ ሶሲ ቆይ ቆይ በእናትሽ ሶሲ ሰላላሁ ለተነም እና ለገና አርግሳለሽ ብሎ አሰንተ አይደል በእናትሽ ቆይ ሶሲ ግን ቆይ ለምንድን ነው ግን ይሄ ልጅ ማስፈራሪያ የምታደርገው? አይ ያስፈራራ አታገኛትም። ይኸውልሽ ሶሲ ነው እኮ ለፍቅር ብዬ ነው እንጂ እኔ ይኸውልሽ ቀጥታ ፖሊስ ጣቢያ ሄጄ ይሄ ልጅ ጫፉ እንዳትነክኝ ማስደረግ እችላለሁ። አማ ክልኛ ተነከርክ ገና ለገና ፈርማለች ብለን አይደል? ፊርማዬ ሳይደርክ ይተከሻና ሳበት አይደል? ገና ለገና አርግዛለች ብላችሁ ነው ያሳያችሁ አሽስ ክልኛ ለገና ወጣተበል። ለጣም ታገኛት በስንት ልበት መጣርሽ በሱ ምን አይነት ሰው ነው በእናትህ? ሶሲ ምንድን ነው የምትለው መስሚ? ይሄ እኮ ትልቅ ወንጀል ነው። አውቃለሁ። ታዲያ ያውክ እንዴት እንደዚህ ትላለ? ወንጀሉን አስናቀ ለማስፈጸሙ ከመላመቶች እኮ ምንም ማስረጃ የለም። አይኑረኛ ታዲያ እንዴ እሱን መሰብሰብ የፖሊሶች ድርሻ ይመስልህ እንዴ? ልክ ነሽ። ግን ፖሊሶች ይሄን እስኪያደርጉ ድረስ ምን እንደሚያደርጉ ታውቂያለሽ? ምን? አንቺና ብሩክን ማሰር ነው። እኮ ታዲያስ ኔ ደሞ ባሁን ሰዓት እንዲሆን አልፈልግም። ለምን ለምን መስፍኔ ለምን እንደው ምትለኝ? ምን ለምን ትኛለሽ? ብሩክ ባሁን ሰዓት አንቺ ጠቁመሽ እንዳሳሰርሽ ቢያቅ ሰው ሆኖ ቆሞ ይሄዳል? ገብቶኛል ገብቶኛል ግራ ገብቶኝ እኮ ነው። መስፍኔ እንደዛ ለህግ ተቆርቋሪነት ቀርቶ አንተ ራስህ አትናገሩ ማለት ጀመርክ? አሁንም ተቆርቋሪነት እንደተጠበቀ ነው። ብሩክ ልጁን ገሎት ቢሆን ነው እኔ ነበርኩ መፈረድበት። እና ስለዚህ ምን እናድርጋው? ባይሆን ዋናው ወንጀለኛ ከተገኘና ከተረጋጋ በኋላ ብሩክ በጥፋቱ እንዲቀጣ እናረጋለን። አስናቀ ካሴቱን ለፖሊስ ቢሰጥስ?
እሱ ደግሞ ሌላ የተለየ ታሪክ ነው ማለት ብሩክ ባንቺ ምክንያት እንዳልታሰረ ስለሚያቅ ምንም ችግር የለውም ይልቃውን ተንሽና እንሂድ ማሰብ እንዴት እንደቀለለ ይደነግራችሁ ዝም ብለሽ እኮ ተረጋጊ ተረጋጊ ይበለኝ እኔ ካልጠፋ ወንድ ሴት ልጅ እንዴት እንደምትጀነጀንና ወድሻለሁ የሚባለው ቃል በምን አይነት ቶን ከምን እንደሚነገር ከማገማጋ ከዚህ ካንተ ጓደኛ ጋር ፍቅር ጀመርኩት ለኔ ለነገር ይበለኝ ነገር ይሻል እዛ ቤት ተመልሶ ከመግባት ውጪ ምንም ምርጫ የለሽ አገባ ሞክስ አልገባ እድሜ ላንተ ጉርጓድ ግባ እድሜ ላንተ አንተ ነህ በቅናት አቃጥለ ወዴት አባቴ እንደምወርቅ ሳላቅ እዚህ ገገማ ላይ ጥለም ተቃጥለ ለኔ ተደርበ መቃጠል ሲገባ ግቢ ትለኛለ ይሄው መናደድ መበሳጨቱ ምንም ዋጋ የለውም ተመልሰሽ መግባትን ያለብሽ ሞክስ አልገባ ሙት ገብቼማ እንደገና ከሱ ጋር አልኖር በጣም ጥሩ እኔም ካሁን ሰዓት ጀምሮ ለጸደይ እደውልላትና ከሷ ጋር ተረቃ ጥርግበል እኔ ሶስና አይደለም ለሙቆ ለገንፎ ተራራ አልደነግጥም እሺ ከሄድኩ አልመለስም ስለዚህ በደንብ አስበሽ ብትወስኝ ይሻልሻል ለውሳኔ ነው ሶስና ትራሽ ወደ ጥርግበል አንተ ነካው እንደ ከምሩ ሞገስ አንተ አሁን ደነች አንተ ሞገስ አንተ ማ ምንድነው እሱ ነገሩ ይፈላል እንዴ ስማ መጣው እንዴ ምን ይሻለኛል ምንኳና ደህኝ እኮ ነው አንኔ ይሄ ምን ላድርገው እንደ ቀልድ ነከረኩኝ ምንም አልኩ ደናኔ አጉርቻለሁ ለነገሩ ደናኔ ይበለ ታባ ይበለ ዘመኑ ሙሉ ተቃጥለኝ አይደል ነውክ ይበለ ሲያንስ ነው እንጂ ሻሁኑ ተመለሰሽ ለመግባት ወሰንሽ ወይስ አልወሰንሽ ሙከዚህ ምን አማራጭ አለ? አንተ ማይሆን ሰው ጋር ሄደ ከመትወርቅ የሚያውቁት መልአክ ይሻላል። እሱ ጋር ሄጄ ተናገር። ስለዚህ በጣም ጥሩ። ስለዚህ አሁን ነው ወደ ቤት ትገሪያለሽ። አዳ አይደለም ሙከዛ ያያለም አይደለም እንዴ? ትንሽ ማመን ለምን አለብኝ? ሙከዚህ ትንሽ ማግደደር አለበት ይሁን። ሙተ ድግሱ እንደሚደግስ ቃል ይግባልኝ። ትንሽ ለምን ሙከዚህ ሙት አሁን ባሁን ከገባሁማ ይነቀኛል። ነገርኩሽ እናቀባሃል ጌታዬ እናቀባ ነገርኩሽ እንግዲህ ከዚህ በኋላ ምንም ጊዜ ማጥፋት አያስፈልግም ትገበያለሽ አቅባለኝ ነጌታ ተነገርኩሽ ሰው ምልሽና ስለድግሱ በቃ ስለድግሱ ነግሬዋለሁኝ ተስማምቷል እርቅና ይሄ ይቅርታ ምናም የምትዩንም ነገር ይጠይቅሻል አሁን ነው ትገበያለሽ አቤት ቹኮላ እኔ ብልጦኛ አሁን ውሃ አደረኩ እንጂ ባንተ ቤት እንዴ አልቺን ብለ ተልካሻ ምክንያት ፈጥራ እዛሽ ድሩዬ ጋር ልትሄድ ነበር ይወንት ግን ይውል ሞገስ እኔ እንዳይመስል እኔ ቀርቻለሁ እኔ ሶስና በቅናት እንዴ አንድ አስወጣለሁ እንጂ መቀናት ሴት አይደለም ላንተ አስቤ ነው ላስብሽልኝ በጣም አልቀና አረብና ሻው ሳይደውል ትንሽ እንጮት እኔ አልጫውት አንተ ግን ይችላል አረባከ በኋላ አኩርፈ ከማን ጋር አጠና ነው ደሞ እኮ ከዚህ በላይ መቸክለው አገልሉ ነፍሴ ዶክተርና ሳይንቲስት የሆኑት እኮ ኳስ የጠለቱ ሳይሆኑ ቸክለው ያጠኑት ናቸው ደሞ እኮ ፈተና እንደገባ ነው የሚጀመረው እንዴ ቆይ ያዛፋ ሚፈራው ሲያጣጣፋ አይደል አው ጠፍቷል የጠፋው ግን ስላልፈራሁት አይመስልኝም ባክ ስላልፈራሁ ብትፈራው መስራው ነበር የሚያረግ እኔ ግን ናቴን ለማሰር እየተዘጋጀ ነው ይመስላል አረብናት ዝም ብለ ነው ሁለታችንን ፍንድክ ሰለሆነ ተጠብቀሽ ወጥብኛል ብሎ ፈርቶ ባይሆንና እናቴም ቢያስራት እና ጠልቅለታለና ወራባ ፈልቱ ወነጭፋለን
እንዳንተ አይነቱ ጭራሮ ቀርቶ አይደለም ታይሰን እንኳን ፖሊስ ቀና ብሎ ማየት አይችል ማ እኔ ሳሚ የሞክረኝና አሳየዋል አረ ሳሚ እንደዚህ ማትኝ ቆይ ታዲያ ምን ልታደርጋስክ ኒንጃ ባክ እኔ ግን እየጨነቀኝ ስለሆነ አባቴት እንዳለ ልነግረውስኛል ቲ ማለት በዚህ ሰዓት ስራትተን እዚህ ድረስ የመጣንበት ምክንያት ምንም ሊገባኝ አልቻለም ወይ ጉድ ሰላም ሳይኖር ስራ ይሰራል ብለሽ ነው ለያይ እዛ ላይ ውሃ ሳይ እንዴት እንደምረጋጋ ነግሬሻለሁ እቺ እኛ ሰላም የለም አንቺ ሊኖርሽ ይችላል እኔ ግን አረ እኔ ደግሞ ማቀው ከኔም ከየትኛውም ሰው ይበለጣች ደስታ እንዳለሽ ነው ለመስፍኔ ሁሉንም ነገር ፍርጥርጥ አድርጌ ነገርኩት የትኛውን ጉድ ማለት ምን ሁሉንም ነው ስላስክሬኑ ስላስማቀ አንድ ነገር ውጪ የቀረኝ ነገር የለም ወይስ የማለት በእግዚአብሔር ምን አሉሽ እሱ አይደለም የሚገርምሽ ምንም ለልጅሽ የከፈልሽው መስዋዕትነት ነው ብሎ ጭራሽ አቃለለው ሳይ ደስ ይላል በእግዚአብሔር ድሮም ትልቅ ሰው እኮ ትልቅ ነው ወዴ ደስ ይላል ትየማል መስፍኔ በጾም ማላቀ የተለየ ሰው ነው ሆነ ዴ ትየማል ታደኩ ፍትሽ ላይ ከደስታ ይልቅ እኮ ሀዘን ነው ያየውብሻለሁ ይሄውን ሰላም ያጣኝ ምናምን ያስብለው መቻስ ጨረሽኝና የቸኮለ ጅብ ጆሮ ይነክሳል በላው በእግዚአብሔር አንቺ ምን አለብሽ የማለት የነ ምትነግሪኝ ነገር ባያጓጓኝ ኖሮ ሆዲን እስካመን ድረስ ብስቅ እንኳን አያጣኝም በእግዚአብሔር ይሄን ይመስለ ደስታሽ ምን እንደላ ደፈረሰ መስፍኔ ለፖሊስ እንዳል ነገር ከለከለኝ እኮ ነው ማለት አሁን ደሞ መስፍኔ ያነሳብሽ አይ ማለት እንኳን አላነሱብኝም ግን ትዬ ማለት ለህግ ያላቸውን ክብር እንትነግሪኛል ነበር አይ እዛ ላይ ያለው አቋም እንኳን አልተቀየረም እንደው ብቻ የልጁ ነገር አሳሳው መሰለኝ ቆይ ልጁን እሱ አልገደለውም ብሩክ አልገደለም አይደል እሱም አልገደለውም ግን ባርቺ በአሁን ሰዓት በጣም ስሜቱ ተጎድቷል ስለዚህ አሁን እንዲህ አይነቱን ነገር ብንጨምርበት ሊቋቋመው አይችልም ነው የሚለው ደግሞ ይችግሩም ሙሉ መንስኤ እኛ ላይ ነው የቆለለው እና አስቢው ለፖሊስ ብንናገር እንዴት አርጎ እንደሚሰባበር ይሄ መስፍኔ ነው ያስጨነቀው ይመስለኝ አሁን ገባኝ ዘይ ማለት በዛም ይሁን በዚህኛው ምክንያት በቃ ለፖሊስ ማመልከቱን ተተሽዋል ማለት ነው እሱን መተው መስፍኔን ማስቀየምም አልፈልግም እንዴት ይማለት አታስናቀቆ ከሄደበት ተመልሷል ካልቀደም ነው እኮ ይሁን ነገር ሊያደርጋን ይችላል ሳይቀድም መቅደም አለብን እሺ ታዲያ እንዴት ነው መስፍኔን ሳላስቀየም ይሄንን አውሬ መቅደም የምችለው ቆይ ችግሩ ያንቺ ለፖሊስ ማመልከት ነው አይደል በቃ ታዩን ያስጠኒ እራሴ ይጃ መልከታለሁ ችግር የለም ቤቱን ደርሽው ቤቱ ጥሩ ነው ማለት ግን ለኔ ስራ አይሆንም ትንሽ ጠበባለ ሰፋ ያለ ቤት በእና ይጥሩ ነው ምንም ችግር የለም ሌላ ቤት አሳይሻለሁ አሁን እንደዛ ይሻላል ሞክሪስ ግን ምን አድርጌ ነው እንደዚህ አይነት አጣ ውስጥ የከተትከኝ በእናትሽ አንሹ አንተን እኮ ነው ማናገር ምንድነው እሱ ብጨቀጨቀኝ ምንድን ነው የጨቀጨቁ? ፕሊዝ ጸዲ በእናትሽ። እኔ እንት ድርቀና በህይወት ይቻላል። ለምን አታነሽው? የማልፈልገው ስልክ ለምን አንሳለው? ሁኔታሽ ግን የማትፈልግ ሳይሆን የምትፈልገው። ጨዋታው ስለጣምሽ ብቻ ሆን ብለሽ ሰላም አስቀያት የምትፈልግ ነው ስለዚህ። ሄደውለልኝ ማን እንደሆነ ሳታቀም እንዴ እርግጠኛውን የምትናገረው? አውቃለሁ እባክሽ። ፍቅረኛሽ ነው አይደል? በማያገባ ጉዳይ ገብተ መዘላበዱን ተተቤቱን ታሳኛለህ ወይስ አታሳየኝም? እሱማ ሳይሻለሁ። ግን የሴቱ ጸባ አንድ አይነት መሆኑ ገርሞኝ ነው። ልባቹ እየፈለገ በእኛ ስቃይ መደሰት ለምን እንደሚያዝናናቸው አይገባኝም። ከዚህ በላይ እንኳን ማውራት አልፈልግም። እስኪ ቁጭ በይ። ሙክስ ምን አለበት አንዳንድ ጊዜ ስለራስ ብቻ ማሰብ ትተህ ለሰውም ችግር ማሰብ ብትጀምር በእናት ሙጌ ችግር እኮ እውነተኛ ቢሆን እረዳ ነበር። ግን ችግር እውነተኛ አይደለም። ይኸውልህ እኔ ልጅቷን ተለማምጫ ያመጣኋት ለህፃኑ ስል ነው። ደግሞ ለሰርጉ የሚያስፈልግ አስፈላጊውን ገንዘብ ሁሉ ሰጥሃለሁ ብያለሁ። እሱ ምን ያደርግልኛል? ሞት ይበና። ይሄ ካልተስማማ አሁኑ ነው ሄደ ለታባድራት ይችላል። እንዴ
ليه يانشم ما تسي ماركاتشي لا من دون قوين لا درجو ما تشلون نجار أني إن أنت ما هكل من اللي جونا ثال راسي الناس على موضة أنتشني لا قوي مسلم مندي بكا من دسو بلا سبالو بلاش كلكمتش صادي إذا أنت تعمل كده هذا الكارلو أدل لهم ليه مو مسلم يوم مالت من دون يالش يالله شو دي أتاسناك كوز أدي مت أمني قدرت بيت أم سلازي راب سواب التعمل كتاهم بيسات ما عندي ترى ترات شلالو تلاش السوما هل لك كون كوين باك منو نمياس فراش بيجاري منو نمياس فراش شكرو كو يني ما ملكت بچاي دلم بارچي يباون سابت عم تروي دلم با إهنن أسلو لپوليس بنا ملكت من يالن دمي قد أسلو يستي يني سميت يمالي يني سكوتات لجي شلالو نقال تسماش مالت ليان ديت ممتن ناگري كسو اندال تفتار كونيون جنيو هالي تندكبت تأسري أفريد على كمو بترهلا زايد كتكت إنكوا سكك عليهم ليه أبغى أشتهي وش ترى قاعد يبغى كورا بچو بعد درس اللي جينا بعد نجي كوي هاد رجع من لارجع جينا بيجي شو بقى هون السنة شو بقى تهي هني هي وتي تمسك أكلو نبر شيني كنجو بقى أشتهي وانكوا شو قاطع استاو شو السنة كلهم نقدر نقدر شيني على أكلو هاد اللي مندي كابكش بقى أورو على تملشني كنا كوي اللي جي قدي هون وبينا وليه عندي تلادر قشينيز تيه مالت اني يعني يبروك نغير ساي اساسبن قاطونو ادلم كن كان يبلط ميسو شكر كويس كن من نبر يتواوالنو صداي سلانشي من مايات نغير ندات تناغر تسمامتنال ادلم هاو سوما تسمامتنال تاديا كتسمامواش سوام سلانشي كالاوروت من ود مالت ود بروك ندير درسو بتچلالو بلاش فراش ነገሩ አንድ ነገሩ ከፈነዳ የሚፈጠረው ነገር አይታወቅም ብዬ ተጨንቆኝ እኮ ነው በቃ ለሱ ከሆነ አትጨነቂ አያሳስብሽ በቃ ምንሽኛ ኮይ ለምን እናቀረው ያታስነቀን ወንጀለኛነት ብቻ ነው ስለዚህ ብሩክ እንዴትም ብለው ሊደርሱበት አይችሉም ከደረሱበት እንኳን እናልባት ጋሽ መስፍን እንዳሉት በደንብ መጨረሻ ላይ ሊሆን ይችላል እሺ እንዳልሽው ነው ልሽ بيا هون قطاونم لقسونم منونم تايو دمو يامربش من اني انشن لما ساق اي غديتا ترت ما ترت عليبي زيملي بتامي كتا سلاس بتقطوش تميتايو منين غفلت سلازي بقى انسبكتورون سلك يفلال كنا دولت عايشات ترسلي مكن አንቺ ምንድን ነው ሹም ምንድን ነው የምትጨናነቂው? ደና አይደለሽ እንዴ? አዎ ደና አይደለም መስኪ። ከብሩኬ ጋር ተጣላን እንዴ? ለምን? መውለድ ስለማችል ከሷ ጋር መሆን የለብህም ብለውት ከቤት ወጣናል። ምን? አዎ በጣም ነው የተጣላችሁ። እቺ ምን አይነት ጨካኝ ሰዎች ናቸው? መስኪ ጨካኝ እንኳን አይደሉ እንዴ ጨካኝ ናቸው እንጂ እንዴት እንደምትዋደዱ ያውቁ እንደዚህ አይነት ሐሳብ አስባሉ እስኪ እሱም በእነሱ ቦታ ስንሆን ነው መፍረድም እንችለው ቆይ ታዲያ ይሄን እናንተ እንዴት ላይጣላችሁ ይችላል ብሩኬ ለኔ ብሎ ከዚህ በላይ ሲሰቃይ መኖር ስለሌለበት ጥየው ልጠፋ አስበኝ ነው እንዴ አብደሻል አሁን እስኪ ግን አቃተኝ ማድረግና ማሰብ በጣም የተለያየ ነገሮች ናቸው አንድ ምርጫ እንኳን ጥየው መሄድ አቃተኝ ከመጀመሪያው እንዴት እንደዚህ አይነት ነገር ታስበያለሽ እንዴት አላስብም መስኪ እንዴ ካሰብሽማ ከነሱ ያንተሻንሽ አንቺም ጨካኝ ነሽ ማለት ነው መስኪ እሺ ምን ላድርግ እንኳን አይደለም እንደዚህ በእንደዚህ አይነት ሁኔታ ውስጥ ቀርቶ በደና ሁኔታ ውስጥም ተታሹ ለመሄድ ካሰብሽ በጣም ጨካኝ ነሽ ማለት ነው ቆይ ዘበኛው አቶ አስናቀ ተከራይቶበታል ያለው እንጻ ትክክል ባይሆንስ በፍጹም ሊሆን አይችልም ለምን ከያቱም ፖሊስ መሆናችን ነበር እንደነስ ቦታ ላይ የሚሰራ ሰውዬና ደሞ በዚህ እድሜ ያለ ሰው በፍጹም ሊሆን አይችልም አቶ አስናቀ ቀላል ሰው አይደለም በዛ ላይ ዘበኛው መሰለኝ ከማለት ውጪ እርግጠኛው ነው የነገረን ነገር የለም እንግዲህ ቦታው ላይ ሄደን ከማጣራት ውጪ ምንም ልናደርግ አንችልም ማለት ነው Hello? Hello? Inspector Fraser?
ነኝ ማለበል አይኔን እንኳን አጣቀኝም አንድ መረጃ ልተጠነባ ይደወልኩልህ ምን አይነት መረጃ አቶ አስናቀን በተመረከተ እሺ እሺ እስጥኛ አይ በስልክ እንኳን ልነግርህ አልችልም ተገናኝተን ብናወራ ይሻላል መቼ ነገ ቢሆን ደስ ይለኛል ለምን ነገ አሁን መሆን አይችልም ይቅርታ ዛሬ ስለማልችል ነው እሺ አንድ ነገር ልጠይቆት መረጃው ከእቴ ጋር የተገናኘ ነው አሃ አረ ምንም አይገናኝም ጥሩ ስንት ሰዓት ላይ መጣለ ይቅርታ እኔ ቢሮ መምጣት አልፈልግም ውጭ ተገናኝተን ነው ማውራት ያለብን ለምን ምክንያቱም ስንገናኝ በነገር አይሻልም ታረስ መጣ ብቻ ነው መሆን ያለበት ማንንም ማስከተል የለብንም አልገባኝም ስንገናኝ ሁሉም ነገር ይገባል ይቅርታ ነገ አራት ሰዓት ከሳንቲስ አካባቢ መገናኘት እንችላለን እንችላለን ጥሩ በጣም አመሰግናለሁ መልካም ቀን ጥሩ ቻው ምንድን ነው ችግር አለ እንዴ ቆይስ አይ ምን ችግር የለም አንቺ ግን በጣም ትገርሚያለሽ እኔ ጭንቀቴን ተረድተሽ የበለጠ ታደፋፍረኛለሽ የባሰ የሚያሰር ነገር ትነግሪኛለሽ የማይሆን ነገር እየተናገርሽ እንዴት ነው ላደፋፍርሽ እንዴት ነው እሱ የማይሆን ነገር ከልብሽ የምትወጂው ከሆነ ስቃዩንም ደስታውንም አብረሽ ሆነሽ ነው መጋራት ያለብሽ እኔ ይሄን ስላደረኩ አትወደውም ብለሽ ካሰብሽ በጣም ተሳዝኛለሽ እኔ በጣም ስለምወደውና ከዚህ በኋላ ጭንቀቱን ማየት ስለማልፈልግ ነው ይሄንን ያደረኩ እንዴ አንቺን አቶ መኖር እሱንም ቢሆን መቼም ቢሆን ሰላም እንደማይሰጠው አንቺ ማሳመረሽ ታውቂያለሽ ሁሉ ለማንኛውም አመሰግናለሁ እንዴ የት ነው የምትሄጂው እኔ ፈልግሽ አይደል እንዴ ተገናኘን ለምንድን ነበር ማዲ አሁን የምነግርሽን ነገር ለእናትሽ እንደማትነግሪያት ቃል ግቢ እሺ እንዴት ነው እኔ ለእናቴ የምነግራት አይደለም ነገሩን ስትሰሚ እሷ ጋር መደወልሽ የማይቀር መስኪኔ በፍጹም ለእናቴ ልደውላልሽ ምንድን ነው እሱ ለነገሩ እኔ እንዳትጎዳኝ ስለምፈራ ነው እንጂ ብትነግሪያትም ግድ የለኝም ያለፈው ኃጢአቴን ለመካስ ምንም ቢሆን እቀበለዋለሁ እሺ ምንድን ነው ንገሪኝ መስኪ ንገሪኛ ምንድን ነው እንትን ነው እሱ መስኪ ብትሰደድ ንገሪኝ ብሩክን ለማስገደል እየሞከረች ነው ምን እሺ መስኪ እውነትሽ ነው አዎ የእውነት ወይኔ ጉድ ይፈላል በኢየሱስ ቆይ ልንገርሽ አንድ ነገር ቆይ መዲ ቁጭ በይ ተረጋጊ ይኸውልሽ የሚገሉትን ማጅራት መጪዎች ቀጥራ እየተከታተሉት ነው ያሉት እሺ የት ናቸው ማን ነው ነገር ለምን ለብሩክ ደውይለት ለብሩክ ደውይለት የት እንዳልክ እስኪ ጉድ ልትል ነው እስኪ እስቲ ተረጋጊ በእናትሽ እንደዚህ እንድትሆኝ ነው የነገርኩሽ እዚህ ግን ስማ የዚህ ቤት ነገር ያልገበን ድረስን ሳይቀበሉ ይሁን ሲጋራ ባር ላይ ሲጋራ ለምንድን ነው ተከለከሉት ስም ባለቤቱ ነው ሄደ ጠይቅ ባለቤቱ አተ አደረራት ያ አሁን ስለቆ ማጂ እንግዲህ በኋላ ምን ፈለገሽ ትደውያለሽ ብሩኬ በእግዚአብሔር አንሳው በእግዚአብሔር አታንሳው አነሳው መስኪዬ ስለጠጣላና አነሳው እሺ በቃ አልንገርሽ ቴክስት አድርጊለት አኔ ቴክስት አድርጊለት ተረጋጊ ማን እጄ ተንቀጠቅጣች አድርጊለት እሺ ቴክስት አድርጊለት ወይ ጉዴ ብላ እግዚአብሔር ታረጋለች ከሚገባሽ በታች ከምችለው በላይ እስከምወድሽ ልቤ ደስ ከሚለው ስቃይ ፍቅካች ይዞኝ እየደጋገመኝ ብወድሽ ብወድሽ አልሰለች አለኝ ላኪዎች ላኪ ዶሮ ላኪ ወይ ብሩኬስ ነ መዲ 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 የደረስኩ ልትኝ ይሆን የምደውዩ ብሩኬ ሊገሉ የሚፈልጉ ሰዎች እየተከታተሉ ነው ምን ስለዚህ ያስከው ነገር ትታ አሁን ነው ወደ ሆቴልና
እቺና ጫታ ማን ነው የሚያገል? ደግሞ ቢገሩ አግኝ ምነካ? እባክህ አንገቴን ልቀቅ። አንተ ነህ የሚገለኝ? እኔ ለፍቶ አዳሪ ነኝ። መጠጡ ካልገደለ በቃ እኔ በጭራሽ አልገደለም። ምነካ? እኔ መጠጡ አልገደለም። እንዲያውም ድብን ብዬ አንድ ፍርማታ ቤት ነው ደርሽው? ጥሩ ነው። ጥሩ ነው ቴ? በጣም ጥሩ ነው እንጂ። እኔ እኮ አንተ መተህ አልመልስህም ብዬ ነው እንጂ ነገ መቶ ቀብዱ ሊሰጠኝ የተስማማውት ሰው አለ። አውቃለሁ እኔ እናት፣ አውቃለሁ አውቃለሁ። ተብላባት ዘዴ ነው። እርግጠኛ ነኝ ቤቱ ማግባም ተስማምተሻል አይደል? አልተስማማኝም። አልተስማማኝም? ጸደ እየቀለድሽ መሆን አለበት። የቀለድኩ አይደለም፣ አልተስማማኝም። በሉ በሉ በሉ፣ ሳይሽም ከቀድሞ ቀልብ ያልወደደሽም ቤት የለቃችሁ ወጡልኝ። በጣም አሳዝኛለሽ። በጣም ምን አደረግኩ? ስንት ሰው የሚቀመጥለት ሱቅ በመቶ ዋጋ አግኝቼልሽ አልተስማማኝም ትያለሽ? እንዴ ሰይድ፣ ካልተስማማኝ አልተስማማኝም። ይሻላል የምትለው ሌላ ሱቅ ካለ እንሂድ እናሳየ። ማ እኔ አላበድኩም። እሺ ይኸውልሽ፣ በመጀመሪያ ደረጃ አንቺ መረጋጋት ያስፈልግሽ፣ ገባሽ? ሰይድ አንተ ሰይድ። እሺ ሎ አንተም ሊገሉ ነው ልትለኝ? እኮ መሞት ነው ፈለው። እባካችሁ ግደሉኝ። ምን ነካ ሰውዬ? ሰከርክ እንዴ? በአራት ደብል እንደዚህ የሰከርክ ሜዞ ቢወርድልህ ድፍት ልት ነው በአፍጢመ ኧረ እባክህ ሰውዬ፣ ምን ነካ? ምን ሆንክ በእናትህ? እዛ ጋ ሰው አለ እንዴ? አንተ ከገባ በኋላ ተከትሎ የገባ ሰው አለ። ምን ነው ችግር አለ እንዴ? ታዲያ እሱ ነው በለኛ። ማን ነው እሱ? በአሁን ነው ነው ምን አስደበቀ? አቤት ሰከረች። በቃች ሰው እኔ ከገባው ማለት ነው። ንብረት ንብረቱ ማጨርስ ጥሩ ነው። እንግዲያስ የለየለን ከማን ጋር እቃው አትቻቸው? ምነካ ኧረ እባክህ ሰውዬ ተው። ጣትህ ንብረቱን ባጨርስ ይሻላል። ምንድን ነው እንደዚህ? ኤክፋይፍ ነው። ነፍሰ ገዳዩ አንተ ነህ አይደለ? የምን ነፍሰ ገዳይ? ሰዎች ሊገሉኝ እንደሆነ እየተከታተልክ መሆኑን መልእክት ደረሰ። እንዲያውም ልክ ነኝ። አንተ ራስህ ፊት የነብሰ ገዳይ ወይ ሞተን የተነሳኸው?